Talak Sira በልባችሁ የምትጠብቁት እግዚአብሔር የተናገራችሁ ነገር እርሱ ምንድነው? የህይወታችሁ በኩር ሊያደርገው የሚፈልገው በእድሜያችሁ ጧት ላይ ያወራችሁ ጉዳይ እርሱ ከልባችሁ ይልቅ ታላቅ ሆኖባችሁ ይሁን? ይስ እንዴት ሊሆን ይችላል ብላችኋል? ይህንን አስተውሱ። ታላቅ ስራ ጅማሬ ታላቅ እምነት እንደሆነ ተናገራችሁን ቃል ጠብቁ እንጂ እግዚአብሔር የሚያደርገውን ሁሉ ያውቃል። እርሱ ይዋሽ ዘንድ ሰው አይደለም። እግዚአብሔር የሚሳነው ነገር የለምና። ሁሌም እምነት የታላቅ ስራ መጀመሪያ እንደሆነ ስትረዱ ጌታ ሆይ እንደ ቃል ይሁንልኝ ማለትን ትማራላችሁ። አንዳንዴ እንዴት እንደሚፈጸም በማታውቁት ተስፋ ውስጥ እንኳን ትህትና ትልቅ መልሳችሁ ነው። ዛሬ በልባችሁ ምን አይነት ነገር እየጠበቃችሁ እንደሆነ ባላውቅም ሰማችሁት ቃል ግን በእናንተ መፈጸም አይቀርም። አንዱ ተስፋ የሌላው ተስፋ ሙላት ነውና መጎብኘታችሁ እጅግ ይፈጥናል። ግን መቼ እንዴት መሆኑን በምን አውቃለሁ በሚል ጥያቄ ተይዛችሁ ባለማመን ማዕበል እየተናወጣችሁ ቢሆን እንኳን ይህንን የሰላምታ ቃል አስታውሱ። ጸጋ የሞላብሽ ጌታ ካንቺ ጋር ነው። ከሴቶች መካከል የተባረክሽ ነሽ። ይህ ለማርያም የእምነቷ መሠረት ነበርና በእውነትም ይህ እንዴት ያለ ሰላምታ ነው። ለእኛም እንዲሁ ነው። ለክብሩ ምስጋና እንድንሆንና የኃይሉ ታላቅነት ከእግዚአብሔር እንጂ ከእኛ እንዳይደለ ጥሪው ምስክር ነው። እግዚአብሔር ጸጋን ሰጥቶ እኔ ካንተ ጋር ነኝ ብሎ ባንተ ሊሰራ ለወደደው ታላቅ ሥራ አንተን ከመረጠ ምላሹ ምን ሊሆን ይችላል? እንደ ቃል ይሁንልኝ ከማለት ሌላ? አዎ፣ ያ ነው ብጽህና፣ ያ ነው ታላቅ እምነት፣ ያ ነው የታላቅ ሥራ መጀመሪያ። ስለዚህ ዛሬም የተነገረልህን በልብ ጠብቀው። የፍጻሜ ጊዜው ሩቅ አይደለምና። አንዳንዴ እግዚአብሔር ድንገት የሚባልም የጊዜ አቆጣጠር አለው። እምነትህን ግን በፍጹም አትጣል። በቀኑ መጨረሻ ብርቱ የሆነው እርሱ በእኔ ታላቅ ሥራ አድርጓል ብለህ ታመሰግነዋለህ።